አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች ሰላም ብያለሁ። ውዶች ሁላችሁንም እንዲሁም ለቻናል አዲስ ካላችሁ ሰብስክራይብ፣ ላይክ፣ ሸር አድርጉ። እንዲሁም ዛሬ በፈኪ መጥቻለሁ፣ እንዲሁም በሌሎቹ። ፈኪ እንኳን ደስ አለሽ እኔ ቆንጆ እኔ ፍልቅልቅ ማለት ነው። እንደየቸዋት 50 ሺ ገብታለች። በጓደኞቿም ሰርፕራይዝ ተደርጋለች ማለት ነው። ዋው ደስ ይላል ማለት ነው። አህሚውን በቅርቡ ነው እንዳያችሁት ያከበረው። እንግዲህ በ15 ቀን 50 ሺ ገብተዋል። አህሜው ወደ 70 ሺ እየተጓዘ ነው። በቅርቡ ገብቶ ያች ስጦታ ለማየት ሁላችንም ጓጉተናል ማለት ነው። እንግዲህ የአህሜ ፋሚሊዎች ማለት ነው ላይክ ሸር እያደረጋችሁ ቶሎ ሙሉት። እርግጠኛ ብዙ ሰዎች ጓጉታችኋል እንደኔ ማለት ነው። እንዲሁም ፈኪ እንኳን ደስ አለሽ፣ ከዚህም በላይ ይገባሻል ማለት ነው። የኔ ፍልቅልቅ ደግሞ አለባበሷ እንዴት እንደሚያምር ማለት ነው። ዋው ይጨምርልሽ ማለት ነው። ውዷዬ ስነ ስርዓት አላችሁ የናሙ ፋሚሊዎች ማለት ነው ሁላችሁም። እንዲሁም ሶፊ ማለት ነው ሶፊ ያው እንግዲህ እንዲያየና ሁላችንም ተለያይቻለሁ ብላ መታለች ተውፊቅ ማለት ነው። አላካለው ወደፊትም ልንገናኝ እንችላለን፣ ግን ለጊዜው አንድ አይደለንም ነው እንግዲህ አለችው። ብዙ ሰው አላመነም የነሱን ማለት ነው። ውሸት ነው እያለ ነው። እነሱ ውሸታሞች ናቸው። በተለይ ተውፊቅ ላይ በጣም እየፈረዳችሁበት ነው ማለት ነው። እንዴ ዩቲዩብ ላይ ተውፊቅ ብቻ እኮ አይደለም ያኔ ፕራንክ የሚያደርገው ብዙዎች ያደርጋሉ፣ ግን ተውፊቅ ላይ ያው ትንሽ ጠበቅ ትላላችሁ ማለት ነው። ስለዚህ ያው ታውቃላችሁ ዩቲዩብ ትንሽ የሚያጨናንቅ ነገር ነው የሚወደው እና ለዛ ይመስለኛል ብዙ ነገር ተውፊቅ የሚሰራው። ባለፈው ራሱ ምን እንደሚወድ ዩቲዩብ ራሱ አይታወቅም። በጣም አሪፍ ነው ብለን ለዩቱብ ያሰብነው አሪፍ ላይሆን ይችላል። ደግሞ ይሄ አሪፍ ነው ብለን ደግሞ የለቀቅነው አሪፍ ላይሆን ይችላል ሲል ነበር እና ያው ፕራንክ ነው፣ ማንኛቸውም ሰው እንደሚሰራው ነው የሚሰራው ተውፊቅ። ትንሽ ያው ከአንዳንድ ልጆች ጋር ምናምን ስለሚሰራ ምናምን ለዛ ነው እንግዲህ። ያው ትንሽ ሙስሊም ስለሆነ ያው ትንሽ ወጣ ያለ ነው የሚሰራው እና በዛ ምክንያት ነው የሁሉ ነገር የሚደርስበት እንጂ ያው ተውፊቅ ተማንም የተለየ ውሸታም አይደለም። ግን ደግሞ ተዝህ በምክር ነው እንጂ በስድብ አይደለም ማለት ነው። እና እንትናዬ ማሻላ አለባበሷ በቃ እንዴት እንደሚያምሩባት ሂጃቧ ራሱ አለባበሷ አንገቷን ለብሳ እስከዛሬ እንደዛ ነበረ የምንለብሰው። እንዳያቸዋት እንትናዬ ማነች ወይ ዙዙ እንዲሁም ደግሞ ፈትያ ማለት ነው የምትለብሰው ልብስ ያኔ በቃ ሂጃብም ይለብሳሉ አባያም ይለብሳሉ ማለት ነው። እና ደስ ይላል እንደዚህ ሆኖ ቢቀርቡ በጣም ነው የሚያምሩት ላለሁኝ። እንዲሁም ያሰን እና የሩቲ ፕራንክ ማለት ነው እንዴት አያችሁት? እንዴት አያችሁት? ያን ወዳችሁታል? አብርሽ ነው የተፈረደበት እንግዲህ ያለቀሰው ማለት ነው። ደግሞ ተከታታይ ድራማ አድርገውታል። ለማንኛውም ሀሰንን የነኛ ሀሳቡን ያመጣው ብሏል። እንዲህ አይነት ሀሳብ ማምጣት አልነበረብም። ምክንያቱም እንዴ የአብርሽ የሆነች እያወቃችሁ አፈቀርናት ብሎ መምጣት ምን ማለት ነው? ያንንም ካሜራ ይዘው አደጃ ብቻ ያኔ ትንሽ ትክክል አይደለም ብዬ አስባለሁ። እንዴኔ እናንተስ እንዴት አያችሁት? ምን አስፈለገ አብርሽን ማስለቀስ? ያው እንዳልኳችሁ ያው ዩቲዩብ እንደዚህ አይነት ነገር ዘው ሲመጡ ያው ስለሚታይላቸው ነው እንጂ ሁሉም ነገር እውነት አይደለም ማለት ነው። ጠይብ እና አትሳደቡ፣ አትቃወሙ። ሰምታችኋል። በዚሁ አጋጣሚ ፈኪን እንኳን ደስ አለሽ ብያለሁ። ላይክ ሸር አድርጉልኝ። ጠይብ ሰውዳችሁ ሰብስክራይብ